ሄሊና ባላለው በልደታ ክፍለ ከተማ ወረዳ አራት ሴቶች ህጻናት አስተዳደር ኃላፊ ሆኜ ነው የምሰራው። ታይም ቱ ሄልፕ ከኛ ጋር ረጅም ጊዜ አብሮን የቆየ ድርጅት ነው። ከዚህ በፊትም በብዙ ነገሮች ሲያገዘን የነበረ ድርጅት ነው። ዛሬ ላይ 25 ፓኬጆችን አካባቢያችን ላይ ላሉ ችግርተኛ ለሆኑ በጣም ህይወታቸው ከባድ ለሆነባቸው ሰዎች ለማካፈል ይዛችሁ ስለመጣችሁ በጣም ነው የምናመሰግነው ማለት ፈልጋለሁ። እነዚህ ሰዎች እቺን እርዳታ ስለሰጠናቸው ህይወታቸውን ፈቅልና አድርግላቸው እንዳልሆነ እናውቃለን። እናንተም እኛም እናውቃለን። ግን ደግሞ ይሄ ፓኬጅ ለነሱ እኛ እንደቀልድ ለምናጠፋ ትንሽዬ ገንዘብ ወይም ደግሞ እንደቀልድ የምናያቸው ነገሮች ለነሱ ትልቅ ቦታ አለውና ይሄንን ይዛችሁልን ስለመጣችሁ በጣም ነው እናመሰግነው። ረመዳንንም በሙስሊም የረመዳን ጾም መግቢያ ነው። በኦርቶዶክስም ደግሞ የሁዳዴ ጾም መግቢያ ነው ወይም ደግሞ የክርስቶስ ትንሳኤ ከመምጣቱ በፊት ክርስቶስ 40 ቀን 40 ሌሊት የጾመበትን በዓል የምናከብርበት በጾም የምናሳልፍበት ጊዜ ነው። ይሄንን ጊዜ አሰባችሁ ለወገኖቻችን በዚህ ልክ እንድረስ ብላችሁ ስለመጣችሁ በጣም ነው እናመሰግነው የሚለውን ነገር መውሰድ ፈልጋለሁ። ታይም ቱ ሄልፕ ዛሬ አይደለም የሚረዳ ከዚህ በፊት በብዙ ነገሮች ያገዘን የቆየ ድርጅት ነው። በጣም ከልብ ማመስገን ፈልጋለሁ። ብዙ ባልጋ ቁራኛ ያሉ ቤተሰቦቻችንን የሚያገዝልን በብዙ ችግር ውስጥ ያሉ እናት እህቶቻችንን ሴቶችን የሚደግፍልን ድርጅት ስለሆነ ከምንም ነገር በላይ ማመስገን ፈልጋለሁ የሚለው ነገር ብያዝልኝ ደስ ይለኛል። አብራችሁን ስለሆናችሁ አብራችሁን ስለመጣችሁ በዚህ ልክ ወገኖቻችንን እንድንጠይቅ ስለረዳችሁን ደግሞ ፈጣሪ አክብርልኝ ማለት ፈልጋለሁ። ኢምብሬስ ሪሊፍ ዛሬ ያለውን ድጋፍ ያደረገልን እሱ ከታይም 12 ኢትዮጵያ ጋር ተብራብሮ እንደሆነ እየተነገረኝ ነውና በዚህ ልክ የማያቀን ባድ ይረዳን የማያቁን ግን ከውጪ የመጡ ግን ደግሞ ሰባዊነት የተሰማቸው ሰውኛ ነገር ያላቸው ሰዎች ይያገዙና እኛ ምርስ በርሳችን እንደጋገፍ እንተጋገዝ የሚለውን ነገር ማለት ፈልጋለሁ። ስላደረጋችሁልን ድጋፍ ግን በጣም ከልብ ማመስገን ፈልጋለሁ።